ሰላም ጤና ይስጥልኝ። ውድ የቻናሌ ተከታታዮች ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? አላችሁ ወይ? እኔ አለሁ አለሁ። ፈጣሪ የተመሰገነ ይሁን። አሁን ወደ ዋና ጉዳይ ስገባ ዛሬ የመጣሁበት ጉዳይ ስንቶቻችንን በመዳማችን ቤት ወይም በአሰሪዎቻችን ቤት እንደኔ እንደዚህ የወር አስቤዛ የሁለት ወር አስቤዛ የሚገዛላችሁ ስንቶቻችሁ ናችሁ? እስቲ በኮሜንት ጽፉልኛላችሁ። እውነት ይገዛላችኋል? ሁላችሁም እንደኔ ይገዛላችኋል? የሁለት ወር የወር አስቤዛ ተብሎ እንደዚህ የሚሰጣችኋል? ከተሰጣችሁ እሰየው ነው፣ በጣም ጥሩ ነው። ግን እግዚአብሔር ይስጣቸው። ብዙዎቻቸው የእኛ አሰሪዎቻችን አብዛኞቻቸው ጥሩዎች ናቸው። የእውነቴን ነው የምነግራችሁ፣ ጥሩዎች ናቸው። እኛ ጥሩ ደግሞ እኛ በምላሹ ደግሞ ጥሩ ልንሆንላቸው ይገባል፣ በሀቅ ልንሰራላቸው ይገባል። ይሄን ቃላት ሁሉ የደጋግመዋለሁ እኔ ደስ ስለሚለኝ ነው፣ በሀቅ መኖር ደስ ስለሚለኝ ነው። የሰውንም ሀቅ አልነካም፣ የራሴንም አሳልፌ አልሰጥም። ስለዚህ እኛም መዳሞቻችን ጥሩ ሲሆኑልን እኛም ጥሩዎች መሆን አለብን፣ ከነሱ በላይ ጥሩዎች መሆን አለብን። አሁን እኔ አሰሪዬ መዳም አልላትም፣ መዳም አይደለችም። መዳም ስላት ደግሞ ከክብሯ ዝቅ ያረኳት ስለሚመስለኝ የኔ ልዕልት ናት፣ አሚራ ናት። ያው በአማርኛው ልዕልት ነው የሚባለው ይመስለኛል ባልሳሳት። እና የኔ ልዕልት ሁሌም እንደዚህ ከሌሎችም አሉ፣ ሌሎችም የሌላ ሀገር ዜጎች ሰራተኞች አሉ እንደኔ፣ ለነሱም ለእኔም እንደዚህ በሹፌር እያስገዛች ታሰጠናለች ማለት ነው። እኔ ሁሌም አመሰግናታለሁ፣ ሁሌም አመሰግናታለሁ። እና እንግዲህ ይሄንን ለሁለት ወር ምናምን እንደዛ ነው የሚሰጠን። የተለያዩ ነገሮች ናቸው። የእውነት ለመናገር በጣም ኑስካፌ ሁላ አልቀረም። እንግዲህ ኑስካፌን ጠዋት ጠዋት እየተነቃቃው ያው ኮፊ ሜንትም አለ። ይሄንን እንኳን እኔ ብዙ አልጠጣም፣ ያው ፊሊፒኖቹ ስለሚፈልጉ ለነሱ ሲገዛ ለእኔም አብሮ ተገዛ ማለት ነው እንጂ ብዙ እኔ የምጠጣውም ያበሻ ቡና ነው። ኮፊ ሜንትም ትንሽ ያው የማወፈር ነገር ስላለው እኔ ደግሞ እንግዲህ ከዚህ በላይ ከወፈርኩ ችግር ነው፣ በሽታዎች ይመጣሉ፣ ስራ መስራት አልችልም። ስለዚህ ውፍረቴን ያው በተቻለኝ አቅም እቆጣጠራለሁ ማለት ነው። እንደዚህ አይነት ነገር አልወስድም። እና ይሄውላችሁ እንግዲህ አስቤዛዬ እንደዚህን ይመስላል። ይሄ ኮልጌት ነው፣ የጥርስ ኮልጌት ነው። ይሄ የፊት ማጽጃዎች ናቸው እነዚህ። እነዚህ ደግሞ ሻምፖዎች ናቸው፣ ኮንዲሽነር፣ ሻምፖ በተለያየ አይነት ያው እንደሚስማማን አድርጎ ነው የተገዛልን። እነዚህ ሻምፖዎች ናቸው እንግዲህ። መዳሜ ናት ይሄንን የምታረገው። የኔ ልዕልት ኮንዲሽነር፣ ሻምፖ፣ ፓንቲን ነው ይሄ። ይሄ ደግሞ ሄደን ቾዘን ነው የሚባለው ነው እንግዲህ። ይኸውላችሁ እንግዲህ እግዚአብሔር ለእናንተም እንደዚህ ጥሩ ይስጣችሁ፣ ጥሩ አሰሪ ይስጣችሁ። እንደዚህ የማይሰስት በገንዘቡ የማይሰስት እንደዚህ ጥሩ አሰሪ ይስጣችሁ። እውነቴን ነው የምላችሁ። ይሄ የፊት ሻምፖ ነው፣ የፊት ሳሙና ነው። እነዚህ ደግሞ ናቸው። እዚህ ጋር ቫዝሊ አለ። ቫዝሊ ሆን ትንሽ ናት። እነዚህም አሉ። ይሄ እንግዲህ እኔ ወደ ካርጎ ነው እንጂ መቼም ይህን ሁሉ እኔ ምን ያደርግልኛል? ወደ ካርጎ። ኧረ ቤተሰቦቼ ብርድና ነፋስ እየተጫወተባቸው ይኸው እዩልኝማ። ይሄንን እንግዲህ በደንብ አሽጌ ወደ ሀገር ቤት ልከዋለሁ ማለት ነው። የሚቀጥለው ወር ደግሞ ይመጣል ሌላ። ስለዚህ ይህንን ወደ ሀገሬ ለቤተሰቦቼ ይልካለው ማለት ነው። እና ፈጣሪ አምላክ ጨምሮ ጨማምሮ ላሰሪ ይስጣት፣ ጤናውን ይስጣት። የእውነት በጣም ጥሩ ሰው ናት፣ በጣም ጥሩ ሰው ናት። የእውነት
እኔ ቃል አይደለኝም ለሷ ለተቸገረ የምትደርስ እንደዚህ ደሃን የምትረዳ በጣም ጥሩ አሰሪ ናት ያለችኝ። እግዚአብሔር አምላክ ጨምሮ ጨማምሮ ይስጣት ነው ምለው። ሌላ እኔ ምንም ምለው የለኝም። እንግዲህ እዩት እዩት ብዛቱን የቀይን ብዛቱን ላሳያችሁ። ይሄውና እንግዲህ እንደዚህ ሞልቶ ተትረፍርፏል እላችኋለሁ። እና እናንተም እንደዚህ ጥሩ መዳም ጥሩ አሰሪ ይስጣችሁ እላለሁ። ለኔም ላሰሪዬ ፈጣሪ ከምንም በላይ ጤና ነውና ጤናዋን ረጅም እድሜ እንዲሰጣት እመኝላታለሁ። በእውነት በጣም ጥሩ ሰው ናት። እንደ ሀብታም ወይም እንደ ባለስልጣን ልጅ ምናምን እንትን የምትል አይደለችም። ሁሉንም ሰው እኩል የምታይ ፈጣሪዋን የምትፈራ እውነት እኔ ስለ እሷ አውርቼም አልጠግብም። ከዚህ በፊትም ተናግሬም አላቅም። ሁሌም በሆዴ ነው የማመሰግናት። ደውዬ ሁላ ለቤተሰቦቼ ጥሩ ሰው ናት ጸልዩላት እላለሁ። ጸልዩላት፣ ለእናቴ ጸልይላት። በጣም ጥሩ ሰው ናት። ለድሃ ታዝናለች፣ ለድሃ ትረዳለች፣ ለድሃ ትደርሳለች። እና እኛም በየወሩ ደሞዛችን አይቀርብንም። እንደገና ደግሞ እንደዚህ የተለያየ ነገር አመት በዓልም ቢመጣ የተለያየ ነገር ታደርግልናለች። እና ዛሬ በእናንተ ፊት ላመስግናት ብዬ ነው። እዚህ ጋም የንጽህና መጠበቂያዎች አሉ። ይሄም እንግዲህ ይሄንን አሁን እኔ አልበላም፣ ግን ፊሊፒኖቹ ስለሚፈልጉ ለእነሱ ሲገዛ ለእኔም ተገዛ ማለት ነው። ይህ ኢንዶሚ ነው፣ ያው ካርጎ ይደረጋል ማለት ነው። ለማንኛውም ዛሬ መዳሜን ላመሰግን ነው። እናንተም ጥሩ መዳም ሲኖራችሁ ከነሱ በላይ ጉልበታችሁን ሰጥታችሁ በሀቅ አገልግላችሁ እንደ ቤታችሁ ሆናችሁ ከሰራችሁ እናንተ ሁሌም ከፍታ ላይ ናችሁ። ያው ፈጣሪ ከፍ ያደርጋችኋል በሀቅ ስትሰሩ። እና እንደዚህ ጥሩ እንደኔ ጥሩ አሰሪ ካላችሁ ቤታችሁን እንደ ቤታችሁ አድርጋችሁ ያዙላችሁ፣ እንደ ቤታችሁ አድርጋችሁ ተቆርቆራችሁ። እውነቴን ነው የምላችሁ። እኔ አሁን ለምን እኔ ከፊሊፒኖቹ ጋር ብዙ ጊዜ እጣላለሁ? ምንም አይመስላቸውም፣ ግድ የላቸውም ለምንም ነገር። ማብራት 24 ሰዓት ቢበራ እስቲ ይሄን ማብራት ላጥፋ አይሉም። ልክ እኔ ልክ ኢትዮጵያ እንደምኖረው ቀን ማብራት መብራት የለበትም እላቸዋለሁ ፊሊፒኖቹ። ለምን ይበራል? ውሃ ለምን ይባክላል? ምናምን ምናምን። በቃ ስለምቆረቆር እንደ ቤቴ ስለምኖር ማለት ነው። እንደ ቤቴ ስለምኖር ምንም ነገር እንዲበላሽባት አልፈልግም። በቃ እሷ እንደሆነ እንደ ቤተሰብ ስለያዘችን እኔም ቤቱን እንደ ቤቴ መያዝ ነው ደስ የሚለኝ። እስካለው ድረስ እሷ ስር እስካለው ድረስ እንደ ቤተሰብ ሆኜ ነው የምኖረው። በጣም እውነቴ ነው። ለብዙ ነገር እቆረቆርላታለሁ። በቃ እሷ እንደዚህ ለእኛ እየረዳችን እኛ ለምን የእሷን ነገር እናባክናለን? ለምን እንደ ቤታችን አድርገን ቤቷን አንይዝላትም? ለምን እላለሁ። እውነቴን ነው። ብዙዎች እንደ ሰራተኛ ሆነው የሚኖሩ አሉ። እንደ ሰራተኛ ሆነው ማለቴ በቃ ያችን የወር ደሞዝ ለመቀበል ብቻ ዝም ብሎ በቃ ቀን መቁጠር አለ አይደለ? ሰዓት መቁጠር፣ ቀን መቁጠር አይደለም። ለእምነታችሁ ኑሩ፣ በሀቃችሁ ኑሩ። እግዚአብሔር ደግሞ ይባርክላችኋል። እውነቴን ነው የምላችሁ። ትንሽ እንኳን ደሞዛችሁ ትንሽ እንኳን ብትሆን እጥፍ ድርብ አድርጎ ይባርክላችኋል ፈጣሪ። እና እንደኔ ጥሩ መዳም ላጋጠማችሁ ሁሉ በጣም ጥሩ ሁኑ። እናንተም ጥሩ ሁኑላቸው፣ በሀቅ ስሩላቸው፣ እንደ ቤታችሁ አድርጋችሁ ያዙላቸው፣ ኃላፊነት ተሰምቷችሁ ስሩ እላለሁ። እውነቴን ነው የምላችሁ። እግዚአብሔር ይስጥልኝ ስለተከታተላችሁኝ። ይሄን ልላችሁ ነው ዛሬ። በጣም አመሰግናለሁ። መዳሜንም ጸሎት አርጉላት፣ ዱአ አርጉላት። ጥሩ ሰው ናት። ያኔ መርቋት፣ መርቋት። እናንተም እንደዚህ ጥሩ ሰው ያጋጥማችሁ፣ ጥሩ አሰሪ ያጋጥማችሁ። ጥሩም ያልሆኑላችሁ ፈጣሪ ጥሩ ያርግላችሁ። ካሁን በኋላ ጥሩ ይሆኑላችሁ። መርቂያቸዋለሁ። እና ጓደኞቼ እንግዲህ ቻናሌን ሰብስክራይብ አድርጉ። እንደዚቹ በዚች በትንሿ ክፍሌ ቁጭ ብዬ ስለ እናንተ አንዳንድ ነገር እያስተላለፍኩ እንዲህ ቢሆን እንዲህ ጥሩ ነው፣ እንዲህ ብታረጉ እንዲህ ነው እያልኩኝ እየመጣሁኝ እንግዲህ ወሬን አስተላልፋለሁ ማለት ነው። ድክም ብሎኛል። ከስራ አቋርጬ ነው የመጣሁት። እንግዲህ
አሁን ወደ ስራ ይመለሳሉ ማለት ነው። ይሄ የክት ልብሴ ነው፣ በእውነት ለመናገር ዩኒፎርም ነው ለብሼ ወደ አሰሪዎቼ ጋር የሚሄደው። ክብር ሲሰጣችሁ እናንተም ለስራችሁ ክብር ትሰጣላችሁ። ሌላ ጊዜ ደግሞ በሌላ ጉዳይ በሌላ ርዕስ እመጣለሁ። ለዛሬ በዚህ ይበቃኛል። መዳሞቻችን ፈጣሪ ጥሩ ነገር ይስጣቸው፣ አይምሯቸው ጥሩ ያርግልን። እነሱ ጥሩ ሲሆኑ እኛም ጥሩ እንሆናለን። እኛ አበሾች ደግሞ ጥሩ በመሆን ነው የምንታወቀው። ጥሩ ሰው ሲገጥመን የበለጠ ጥሩ ሰው ነው የምንሆነው እና ሁላችንም በሀቅ ቤታቸውን በሀቅ ይዘን እንደዚህ እንደኔ በየጊዜው ስጦታ ምትባል ቢመጣ ልብስም ምንም በቃ ብዙ ነገር ነው ብቻ የምታደርግልን አሰሪያችን እና እድሜና ጤና ይስጣት። እናንተም አሰሪዎቻችሁ ጥሩ ከሆኑ እሰየው ነው፣ ጥሩ ካልሆኑ ደግሞ ጥሩ እንዲሆንላችሁ እጸልያለሁ ማለት ነው። የኔ መዳም ግን በጣም ጥሩ ሰው ናት። ቃላት የለኝም። ለማንኛውም ቻናሌን ሰብስክራይብ አድርጉ። በሌላ ጊዜ ደግሞ በሌላ ርዕስ እመጣለሁ። ባይ ባይ።